በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የተወደዳችሁ ተከታታዮቻችን፣ እንግዲህ ዛሬ እግዚአብሔር አምላክ ወዶና ፈቅዶ በማህበራችን ማህበራ ሐዳፌ ነፍስ የበገና ክራርና ከበሮ ማስተማሪያ ትምህርት ቤት እንገኛለን። እንግዲህ ማህበራችን ማህበራ ሐዳፌ ነፍስ በስድስት ዙሮች እስካሁን ድረስ በበገና በክራርና በከበሮ መንፈሳዊ ዝማሪዎች እንዳጠቃላይ በመንፈሳዊ መሳሪያ እያስተማረ ሲያስመርቅ የቆየ ማህበር ነው። እንግዲህ እስካሁን ድረስ ወደ 400 የሚሆኑ ተማሪዎችን በማህበራችን ማፍራት ችለናል። የማህበራችን ትምህርት ቤት የሚገኘው በፒያሳ ዳውንታውን ህንፃ 7ኛ ፎቅ ላይ ይገኛል። በተለይ በአብይ ጾም ላይ ደግሞ በስፋት የበገና ትምህርቶችን እየሰጠን እንገኛለን ማለት ነው። ከኋላዬም እንደምትመለከቷቸው በአምስተኛና በአራተኛ ዙር እንዲሁም ከዛ በታች በነበሩት ዙሮች ላይ የተመረቁ ተማሪዎቻችን ናቸው ዛሬ ለእናንተ ዝማሬ ለማቅረብ የተገኙት። ዝማሬ የምናቀርብላችሁ የመጀመሪያው የሚሆነው ዓለምን ዞሬ አየሁት፣ ሁሉም በተራ ቀመስኩት፣ ፈጽሞ የለም ሰላም እንደ ልጅሽ ቤት እያልን በበገና የምንዘምር ይሆናል።